ይክራምና ቢኒያም አይጣሉ አሜን ይፋቀሩ አሜን ቤታቸው ሰላም ይባላል እቺ የትዳር ህይወት ምን እየተማርነ ነው የሚለው ነገር ነው አንዳንዴ በትዳር ህይወት ጥሩ ጥሩ ነገር ይዛችሁልን ብትመጡ ድራማም ቢሆን ጥሩ ጥሩ ነገር ይዛችሁልን ብትመጡ ምናልባት ከዛ ህይወት በርካቶቻችን ልንማር እንችላለን እስከናቸው እናቴ ታረቃሉ ጣላሉ ምን ይላሉ አንቺ በነሱ ማል ምን አደረግሽ አይደለም ማገዝም ነው አላህ ሻሂዴ ነው ምላችሁ አላህ ምስክሬ ነው ለማንም አይደለም ወላሂ ለአዚም ልብ እንድንማር ምን እንማር አሁን ጠብ እንማር መደባደብ እንማር መሐላን እንማር ምንድነው ከናንተ ትዳር ምን እንማረው ነው ውሸትም አለው እውነትም አለው እንግዲህ ድራማው ላይ እንድሳተፍ ተደርጌ ነው ዋትስአፕ ተመልካቾቻችን ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የብርሃን ኢንተርቴንመንት ቤተሰቦች ዛሬም በአዲስ ነገር ብቅ በየላችኋለሁ አዳዲስ ነገሮች አሉ እነዚህን አዳዲስ ነገሮች ወደናንተ ይጀላችሁ መጥቻለሁ እንግዲህ በባለፈው እንዳያችሁት በቢኒና በማማጨቤ ጉዳይ ቪዲዮችን ሰርተን ነበር እኔም ወደናንተ አድርሼላችሁ ነበር ዛሬም እንግዲህ አዲስ ነገር አለ ድራማው እየተጧጧፈ ይገኛል ማለት ነው እንግዲህ በባለፈው ቪዲዮ የዛሬውን አዲስ ነገር ወድናንተ ከመድረሴ በፊት ትንሽ ላስተዋውሳችሁ ማለት ነው እንግዲህ ማማጨቤም ቢኒም ጀሚላም በርካታ መሐላዎችን ያዘምቡ ነበር የመሐላ ብዛት ሆዲ አሰፋል ነው የሚባለው የመሐላ ብዛት ሆዲ አሰፋል ይባላል እስኪ እንስማቸው ነው እንምላችሁ አላህ ምስክሬ ነው ለማንም አይደለም والله العظيم ነገር እንዳለ ለማል እናቴ ትሙት እንላችሁ የዛሬው ቪዲዮ ውሸት አይደለም ምንም አይነት ቅልቅል ነገር የለበትም ይክራምና ቢኒያም አይጣሉ አሜን ይፋቀሩ አሜን አሁን እንግዲህ ሶስታቸውም የመሐላ ብዛት ያጎረፉ ነበር እንደሰማችሁት ማለት ነው እንግዲህ አንዳንዴ መሐላ ሲበዛ ያው ውሸት መሆኑን ያስታውቃል ማለት ነው እነት ነው እነት ከእነትነቱ አይወጣምና እንግዲህ ሶስታቸው ደጋግመው ይምሉ ነበርና እንግዲህ እግዚአብሔር ይቅር ይባላቸው ነው ምለው እንግዲህ ለሰው ልጅ መጥፎ ነገር አትመኙም እግዚአብሔር ይቅር ይባላቸው ነው ምለው እንግዲህ ለዩቲዩብ ሲባል ለይታ ሲባል ለሰብስክራይብ ሲባል በርካቶቻችን እየተሳሳተን እንገኛለን እንደዛ መሆን የለበትም በተለይ በእምነት ጉዳይ እንደዛ እንትን ባንል አሪፍ ነውና በእምነት ጉዳይ የማልን ምናምን የትኛው ነው እነት መሆኑን እንመን የትኛውን እንመን እንግዲህ በእምነት የማልን እነት ካልሆነ የትኛው ነው እነት መሆኑን ማመን ምን ይችላል አሁንኛኮ ለማመን እየተቸገርነ ነው ያለነውና እንግዲህ መሐላዎችን እንትን ያል ነበር ባባኬኛም ትክክለኛውን ከዛሬ አመት በፊትም እየተሰራ የነበረው ውሸት ነበር እኔንም ወደ ድራማው ቀላቅለውኝ ነበር ግን ነገር ሁሉ ስላልጣመኝ ከድራማው በሰዓት ወጥቻለሁኝ አሁንም ድራማው ቀጥሏል ሲል ቪዲዮ ወደኛ አድርሶ ነበር ዛሬም እንግዲህ አዲስ ነገር አለ ማማጨቤ እንግዲህ ድራማውን ቀጥላበታለች ማለት ነው የዛሬው ድራማ ደግሞ እንግዲህ እስኪ የዛሬውን ድራማ ደግሞ ሲቀንጨብ አድርገን ሰምተነው እንመለስና እስኪ እንፈታፈታለን ማለት ነው ያው እነት ናት እና ዛሬም እንግዲህ ምናልባት በባለፈው ባዘነበችው መሐላ ተቋጭታ ይመስለኛል በእናቷ ሄዳ ስትመረቅ አይተናል ስለ እንግዲህ የማማጨቤ እናት በቃ ሁለቱ ይጣላሉ ግን አይቆራረጡም ምናምን ያው እዚህ ጋርም የማማጨቤ እናት እንግዲህ ድራማ መሆኑን ለመሸፋፈን ይመስላል ይጣላሉ ይታረቃሉ የሚል እንትን ማስተባበያ ነው ሲናገሩ የነበሩት ማለት ነው ነገር ግን ሳቸውም ድራማ መሆኑን ያቃሉ ዛሬ ደግሞ በፕራንክ መልክ ነው እንግዲህ ቢኒንና እኔን ያጣላችን ያለችው ልጃችን አንቺው ሰጅና አሳድጊያት ስትል ነው እንግዲህ ወደናቷ ቤት ይዛት ይሄደችው ማለት ነው እንግዲህ ወደናቷ ቤት ይዛት ከሄደች በኋላ እሷም ራስሽ አሳድጊ ብላታለች ከዛ ባሻገር ወደ መጨረሻ እንግዲህ ምርቃት ነው
ستمرك أنا برشو مكنياتهم محل كبار سلونا ياو يعني أنت لما أدرك مثلاً يال ستمرك أنا برا بناتوا بنا نجار منا من زايدا محل لو أنت لما أدرك إنه ما جبي بنا واني زشيدش ستمرك أنا برا جن باتمي إشال التروار اللب محل بتام كبارنا ديو كامري تايورك محلنا من الوقت وجاو مايجا بالي مثلاً يجيل على جن يكويه روار اللهم أتمالو تجاك من هولي من الله شوالن عندنا هولم بيتو في سرر الله سوسيت الله سيفكر سيجابا بركات أنا جروتشين بميدياتشين الناس ترى الفعلن دين هون يميديا تكذا تعود شوي يميديا سوتش يتجعرو يالوت ونتي هون وشتي هون ماوك بتأم كبار يوننو مكناتهم ونت مسلو يمتعل يادرجن وشت مهونو يوت أنونا عند سو يونت نجاريزو بيمتام ونت مهونو عاي تاوكم سلزي وشت نجاروتشن بانسارا ترونو برانك كونا كزولي سرطان زولي برانك نو بنل عارفنو ونت كونا دمو يونت عاشن بانسارا ترونو لالوي انجدي ماماج ابي اهونم دراماون قطلا بتالج دنيا چگريلو نالبات لانشي ليهوتش ترو عدلم لما لت لما مكرنو جنيا انسارا اللم فيديو منم چگريلو انفتفت عالن ነገር ግን ካንቺ የትዳር ህይወት ምን እየተማርነ ነው የሚለው ነገር ነው አንዳንዴ በትዳር ህይወት ጥሩ ጥሩ ነገር ይዛችሁልን ብትመጡ ድራማም ቢሆን ጥሩ ጥሩ ነገር ይዛችሁልን ብትመጡ ምናልባት ከዛ ህይወት በርካቶቻችን ልንማር እንችላለን በተለይም ወደ ትዳር ያልገባን ሰዎች እንድንማር ምን እንማር አሁን ጠብ እንማር መደባደብ እንማር መሐላን እንማር ምንድነው ከናንተ ትዳር ምን እንማረው ነው كنانتا تدار من نمارو من دنونو اسكي مياستمر نگر دراما بيهون چه گره لهم سرانو يو راسات چون ياستدار درات چو تيالا چو بيتو نو بيه آسبال لو ليلا يو يون ايه بونا ناية تلايون تنو چنم آسايتشن نال ماما چا بي كذابا شاگر نگر يتيوب نم گون لگون ايه سراشنو ترو نو سراسلو هون بدراما مل كونو گن غابت چا چو آستماري بيهون آستماري نگر بيهون ليلو چن مياستمر بيهون دراماو آستماري بيهون አንዳንድ እኮ አሳዛኝም ሆኖ የሚያስተምሩ የሚያልፍ ነገር አለ አሳዛኝ ሆኖ ከዛ አሳዛኝ ነገር ምን ማረው ነገር ይኖራል ምናልባት እኔ አሁን ሚስቴን አስቀይሚያት አበሳጭቻት ነገር ግን ከዛ ነገር ሲቆጨኝ አስቀይሚያት አጥቻት ሊሆን ይችላል ከዛ ነገር ሲቆጨኝ የሚያሳይ ድራማ ቢሆን ለምሳሌ ያ ሰው ያን ነገር እንዳያደርግ ከዛ ነገር እንዲማር ብል ከሰው ይማራል ሞይ ደርሶበት አይማርም እንደሚባለው ከዛ ነገርኛ እንድንማር ሚሆን ነገር ቢሆን አሪፍ ነው ግን ሁሌ ጠብ ሁሌ ጭቅጭቅ ሁሌ ድብድብ በዛ ላይ መጻን ይያዛችሁ ምትሰሩት ስራ ግን አስተማሪ አይደለም አስተማሪ ነገር ይዛችሁ እንድትመጡ የወንድምነት የምክር ለለግሳችሁ ወዳለው ወደፊት ባስተማሪ ነገር እንደምትመጡም ሙሉ ተስፋ አለኝ በተረፈ ሰላማችሁ ይብዛ ይልኩኝ እዚህ ላይ ምሰናበተው የብርሃን ኢንተርቴንመንት እንዲሁም የኢትዮ ብርሃን ሚዲያ ባለቤት የሆንኩት እኔ ብርሃኑ የኔው ነኝ ዋትስአፕ አዳዲስ ነገሮች መጣለን አዳዲስ ነገሮችን ያዘጋጀን ነው እናንተም ሰብስክራይብ ያደረጋችሁ ላይክ ሼር ያደረጋችሁ እንድታበረታቱን ዋትስአፕ በያለ በድጋሚ እንመጣለን መልካም ጊዜ ተመኘውላችሁ ሰላማችሁ ይብዛ